ለሽ ሰምጣም ዛሬ ምንድነው እንዲሽክ ያልከው? ስቲታት ተናለ ምን አለ የሰርግ ፕሮግራም አልነበረን እንግዲህ ለማግስቱ ያንን ለማስቀጠል። አሃ በጣም ደስ ይላል። ቴንክ ዩ። ከመልክህ ጋር ክት የሚያደርግ አይነት በርገንዲ ሸሚዝና ጥቁር ሱት ያምራል። አመሰግናለሁ ወጥራው። በተለይ ላይንም ባራ ከረባት። ከረባቶቹ ደግሞ እንግዲህ አሁን የጊዜው ፋሽን ናቸው። ሙሽሮችም እንደምትመለከቻቸው ወተርፍ ላይ ነው በአሁን ሰዓት ፋሽን ስለሆነ እኛ ደግሞ አጃቢ ነበር እንግዲህ ሙሽሮቹን አጋግለን ነገ ደግሞ ሌላ ተጨማሪ ፕሮግራም አላቸው እንግዲህ ለማማማቅ። ከዚህ ስሜት ዓለም ወጣት ራሱ ደስ ይላል። በጣም ደስ ይላል። በአሁን ሰዓት የስነውበት እንክብካቤ ትልቅ ደረጃ የደረሰበት ሰዓት ላይ ነው የሚገኘው። ከህፃን ጀምሮ እንግዲህ በሜካፕ በጸጉር አያያዝ በተለይም ደግሞ ባህላዊ ነገሮቻችን ተመልሰው እየመጡ ነው። በዚህ በስተምስራቅ በኩል ባህረር በድሬዳዋ መታያቸው ከግንባር ላይ የሚደረጉ ጌጦች አሏቸው፣ የጸጉር ጌጦች። ዛሬ ለሚዚዎች እንዲሁም ለህፃናት ያጃቢ የጸጉር ስታይልስ ሆኖ መጥተዋል። እነዛ ዲኮር ምንም እንኳን አሁን ከውጭ መምጣታቸው ትንሽ ቅር ቢልም በጨሌ ቢሰሩና በሀገራችን ውስጥ ወይም ደግሞ አሉ ነገሮች በነገራችን ላይ ከድሬዳዋ የሚያመጣቸው ሰው ስለሌለ ነው እንጂ በብዛት ገበያ ውስጥ ቢመጡ አዋጭ ነው የሚሆኑት። በጣም ደግሞ ባህላዊ ነገር ወደ ራስሽ ነገር ያመጣል። የትኛውንም ልብስ ሲልበሱ በዚህ የጸጉር አሰራር ላይ ግንባራቸው ላያችን ሲያስቀምጧት በጣም ያምራል። እውነት ነው። ሳምንት የጀመርነው ጉዳይ ነበረ የአካባቢያችን የብሔር ብሔረሰቦቻችን መዋቢያዎች መጋጌጫዎችን እያየን ነበር። ከዚህ የሚሄዱትንም እነሱ ጋር የነበሩ ነባር የመጠበቂያዎችን ሁለቱ እንዴት እየሄዱ ነው ያሉት የሚለውን እያየን ነበረ። ሳምንት በስፋት አውርተናል፣ ግን አላለቀም ሰፊ ነው። ስለዚህ አድማጮች እዚህ ላይ የእናንተ ልምድ እንፈልጋለን። በየአካባቢያችሁ ያሉ መዋቢያዎች ምን ይመስላሉ የሚለውን ማለት ነው። አቢ በቴክኒኩ አለ፣ ዴቭ የስነውበት ባለሙያው ሁሌም የሚያደርግልን ሙያዊ እገዛ አለ። እጅግ እናመሰግናለን። ፕሮግራም በማስታወቅ አመት ራማን ጀማል አለሁኝ። 0115525484 ና 85 ላይ ደውሉልን። ካሁኑ እየደወሉ ነው እንግዲህ አቢ ቶሎ ቶሎ እኛንና አድማጮችን ያገናኛል ብለን እንጠብቃለን። ኦገስት 11 እና 12 በፈረንጆች በለንደን የሚካሄድ የአፍሪካ ፋሽን ሳምንት አለ። እንግዲህ በዛ የአፍሪካ ፋሽን ሳምንት ላይ 14 የአፍሪካ ሀገራትን የወከሉ ዲዛይነሮች ይሳተፋሉ ተብሎ ይጠበቃል። ያው የአፍሪካ ፋሽን ኢንዱስትሪ ከ31 ቢሊዮን ዶላር በላይ ያንቀሳቅሳል። የሚገርመው ግን የአፍሪካ ፋሽን ሳምንት ተብሎ ለንደን በዛ ላይ ደግሞ ኮታው የሚያይሽ እንደሆነ ከ55 ሀገር በላይ ባለባት አህጉር ውስጥ 14 ሀገሮች ብቻ ተወክለው መቅረባቸው በጣም ያንሳል አፍሪካን ከማስተዋወቅ አንጻር። ሁለተኛ ደግሞ ለንደን በመካሄዱ በየአመቱ እንግዲህ በስተጀርባው ትልቅ ቢዝነስ ይካሄዳል። ትልቅ ማልቲሚሊየን ዶላር ቢዝነስ ነው ይህ ኢንዱስትሪ፣ የፋሽን ኢንዱስትሪ። እዛ መካሄዱ ራሱ ከአፍሪካ ወጥቶ እዛ መካሄዱ እዛ ላይ የሚቀርቡት የአፍሪካውያኖች መለያ የሆኑ አልባሳት፣ ጌጦች፣ ጫማዎች እንዲሁም ከራስ ቅል ላይ የሚደረጉ ጌጦች አፍሪካ የመሰረታቸውን ወይ በቴክስቸር ወይ በቀለማት እየለቀቁ ይመጣሉ። አሁን አፍሪካኖች የታወቁበት የአፍሪካን ቀሚስ አለ፣ ይሄ የምታዩ በጣም የምትወጁ አፍሪካዊ መሰረት ያለው እሱ ሳይሆን አሁን በአሁኑ ሰዓት የሚታወቀው በጣም ከአውሮፓ የተቀላቀለ ቀለማቶቹ ምናልባት ከአፍሪካ ሪፕሬዘንት ቢያደርጉም ብዙ አልባሳት ዲዛይኖቹ ግን አውሮፓዊ መሰረት ይኖራቸውና ይቀርባሉ። ስታይ አፍሪካዊነታቸው ታጫዋለሽ። ወይም ደግሞ የሚያቀርቡት ሞዴሎች ለምሳሌ ሴት ከሆኑ በአልባሳት ቢይዙት በጸጉር ስታይልስ ላይ ግን አፍሪካ የሾርባይ ባህል አይሆንም። ያን እንትን አይካሄድም። እና በራሱ ለንደን መካሄዱ ራሱ አቅራቢዎቹና የዝግጅቱ ተሳታፊዎች ታርጌት የሚያደርጉት ሆሊውድ ላይ ለመቅረብ እንግዲህ ወደ ምዕራባዊ ለመሄድ ነው እንጂ አፍሪካዊ መሰረትን ይዞ ወደ አፍሪካዊ ሰዎችና የጥቁሩን አፍሪካዊ ማህበረሰብ ወደ አፍሪካዊነት መመለስ ሳይሆን ሀሳባቸውን እነሱ ራሱ ገና ሱፐር ሞዴል ሆነው ወደ ምዕራባውያኖቹ ለመሄድ ወደ ሆሊውድ ለመቀላቀል ቅድሚያ የሚታሰበው ቢዝነሱ ነው። ቢዝነሱ ነው የሚታሰበው። እና በዚህ ላይ ደግሞ 14 ሀገር ብቻ ያንሳል መቼም። አዎ፣ ባህሉም እንደዚሁ አፍሪካ የምትወክላቸው እንግዲህ 55 ሀገራት ከተባለ በዛ ውስጥ ደግሞ በእያንዳንዱ ስንት አይነት ባህል አለ? ስንት አይነት አለ? በኢትዮጵያ እንኳን ብታይ ከ14 አይነት ጉባኤ ላይ ቢያንስ ቢያንስ 80 ብሔረሰቦች አሉ። በአልባሳት ማሳየት ትቻለሽ። በጸጉር ዲዛይንም ከ40 ከ50 አይነት ዲዛይን በላይ አፍሪካ የመሰረት ያላቸው ማሳየት ይቻላል። ስለዚህ 14 በጣም ያንሳል። ያው ማልቲ ቢሊየን ዶላር ቢዝነስ ስለሆነ
ታርጌት የሚያደርገው ያ ነውና ማቅረብ የሚችሉ ኗሪነታቸው እዛ ይሆነ ዲዛይነሮቹ ሜካፕ አርቲስቶቹ እዛ ይሆኑ ናቸው። ለዚህ ነው ከአፍሪካዊ ቢሆን ባህላዊ ሹሩባ ሰራ የሚችሉ ሰዎች እነሱን ሰፖርት ሊያደርጓቸው ይችላሉ። ሞዴሉ እዛ ላይ የሚቀርቡትን ወንዶችም ስትመለከቻቸው ተጠርተው ካስት የሚያደርጉ ናቸው እንጂ ከዚህ የሄዱ አይደሉም በአብዛኛው። በዚህ የተነሳ አፍሪካዊን መሰረት ያለን ብዙ ጊዜም የስነውበት ጋዜጠኞች እነዚህን በየአመቱ ይተቿቸዋል። የአፍሪካዊነት ለዛ እያጣ መጥቷል የሚል ነገር ሁሌ ትችት አላቸው። ሌላው እንደ አፍሪካዊነታችን የአፍሪካ አንድ በማድረግ መስራች በመሆን ኢትዮጵያ ትታወቃለች እና በዚህ የአፍሪካ ፋሽን ሳምንት ላይ ግን ኢትዮጵያውያን ዲዛይነሮች አይሳተፉም። አዎ፣ እዚህ ላይ ለመሳተፍ ትልቁ ነገር አሁንም የገንዘብ ድጋፍ ያስፈልጋል። የገንዘብ ድጋፍ፣ የትራንስፖርት፣ እዚያ ያለውን የሆቴል አኮሞዴሽን እንዲሁም ደግሞ በአልባሳት። እነዚህን የምታስተዋውቂያቸው ልብሶች በጣም ውድ ናቸው። እንደምታያቸው ባህላዊ ልብሶች ናቸው። ዛሬ ከአውሮፓ ልብስ ይልቅ በእጅ ስለሚሰሩ በጣም ኤክስፔንሲቭ ናቸው። የተለያዩ ልብሶች ያስፈልጉሻል። እነዚህም ፓክ ማድረግ አለ። እንዲሁም ጌጣጌጦች አሉ። ሜካፕ አርቲስት ያስፈልግሻል። ጸጉር ሰሪ፣ ሄር ስታይሊስት ያስፈልግሻል። እነዚህን ሁሉ አደራጅቶ ለመሄድ እና ልኡካንሽን እዛ ለማድረስ በመንግስት ደረጃው ትልቅ ወጪ አለው። ከመንግስትም ወይም ደግሞ ከባለ ሀብት ትልቅ ድጋፍ ይፈልጋል። በዚህ የተነሳ ደግሞ ሌላው ደግሞ እንግዲህ ይሄ የሊንጎ አፍሪካ እዚህ የአፍሪካ የፈረንሳይኛ ቋንቋ ተናጋሪዎች እና የእንግሊዝኛ ተናጋሪ ሀገሮች የዚህ ተጠቃሚ ናቸው። ለንደን ሲካሄድ በአብዛኛው እንግሊዝኛ ተናጋሪ ሀገሮች ድጋፍ የሚያገኙት በእነሱ ስለሚደገፍ ኢስት አፍሪካ ላይ እንደ ኢትዮጵያ፣ ታንዛኒያ፣ ኤርትራ፣ ጅቡቲና ሱዳን ያሉ ሀገሮች ከዚህ ተሳትፎ ብዙ ጊዜ ሲርቁ ይታያል። ይህ የአፍሪካ ፋሽን ዊክስ በለንደን ግን በየአመቱ የሚካሄድ እንደሆነ ይታወቃል። ስለዚህ የአፍሪካዊነት ከምስራቅ፣ ከሰሜን፣ ከደቡብ እንዲሁም ከሴንትራል እንዲተዋወቅ የዚህ ቋንቋ መሰረት ያደረጉ አድቫንቴጅ እየቀረብ ይመጣና ይህንን ድጋፍ የሚያደርጉ ደግሞ ተነሳሽነት እንዲሆን እንዲሁም ደግሞ ቅንጅት እንዲሆን የዚህ የአፍሪካን ፋሽን ዊክ በዚህ ጊዜ እንደሚካሄድ የማያውቁ የኮስቲምስ ዲዛይነሮች አሉ፣ ሜካፕ አርቲስት አሉ፣ ሄር ስታይሊስቶች አሉ። ይህን ምንም የማያውቁ እኛ አሁን እኔና አንቺ ምትራመን ከዚህ የቀጥታ ስርጭት አስተዋወቅ ነው እንጂ ይህ እንዳለ የማያውቁ ብዙ ሜካፕ አርቲስት በጣም ታዋቂ ዲዛይነሮች አሉ። በአሁኑ ሰዓት ኢትዮጵያ የዚህ ችግር የለባትም። በኮስቲምስ፣ በስፌት፣ በዲዛይን፣ በሞዴሊንግ ላይ የሚሳተፉ በጣም በጣም ጥሩ ቆንጅና ያላቸው ልምዱ ያላቸው ሰዎች አሉ። ግን ይሄ እንደማይካሄድ እንኳን የማያውቁ ብዙዎች አሉ። መረጃውም ክፍተት አለ፣ ክፍተት አለ። የስፖንሰርሽፕም ጉዳይ አለ። አሁን የናይጄሪያን ስናይ ከናይጄሪያ ብቻ ብዙ ሰዎች ይሳተፋሉ፣ በዲዛይኒንጉም በሞዴሊንጉም። የሚገርመው የመገናኛና የባህል ሚኒስቴር የሚባል መስሪያ ቤት የእሱ መስሪያ ቤት ሚኒስትሩ ራሳቸው ናቸው ናይጄሪያን ወክለው እንግዶቻቸውን ይዘው ለንደን የሚገኙት። በዛ ደረጃ ያስፈልጋል ነው ምስታስቢ። ናይጄሪያ ግን ምዕራባዊውን ብቻ ሳይሆን ሰሜኑን ብትወክል፣ ምስራቁንም ሴንትራሉን ብታካፍል፣ ይህንን ደግሞ ሌሎቹ እንዲሳተፉት ቢያደርግ ሙሉ የአፍሪካን ዊክ የሚባለው ነገር እንግዲህ አሁን መጠሪያ ስሙ ትልቁ ነገር አፍሪካን ፋሽን ዊክ ሲል አውሮፓ ውስጥ ሆነች በጣም ኢንተረስትድ ይሆናሉ። ምክንያቱም በሀገራቸው ሆነው የአፍሪካን አልባሳት ዲዛይን፣ የጸጉር የሚያዩበት ሰዓት ስለሆነ ቆዳችን ዛሬ ኢቦኒ ከለርስ በጣም በዓለም ተወዳጅ የሆነ ቆዳ ነው፣ በውበት ማለት ነው። ስለዚህ ያን ለማየት በጣም ጉጉት አለ። ስለዚህ ያንን ለማድረግ አፍሪካ ሲባል ዝም ብሎ በዌስተር ላይ ወይም በዌስት አፍሪካ ላይ ወይም ደግሞ በዚህ በሴንትራል ላይ ወይም በሳውዝ ላይ ብቻ የተመሰረተ እንዳይሆን ከሁሉም ቢካሄድ ያ መጠሪያ ፊት ያደርገዋል እንጂ አሁን መጠሪያው አይመጥነውም። ስታስቢ አፍሪካን ተብሎ የምታየው ትንሽ የምዕራብ አፍሪካን ብቻ ዶሚኔት ያደረገ አልባሳትና ባህል ነው የሚተዋወቅበት። እኛ ጋር ግን እንደዚህ አሁን የሀብ ኦፍ አፍሪካ ሲካሄድ አቃለው እና በዚህ በባህልን በማስተዋወቅ ደረጃ የሚካሄዱ የፋሽን ሳምንቶች አሉ። አፍሪካ ውስጥ እንደውም ሲካሄድ እኛ ስንጠራ እንትን አንሆንም፣ ወገና አንሆንም። ሁሉ ነው የሚጠሩት። በአብዛኛው ሲዘጋጅ ባለፈውም አመት ተዘጋጅተዋል። ሲጠራ እድሉን ለሁሉም ነው የሚሰጠው። ሲመጣም ደግሞ አፍሪካ ስለሆነ የትራንስፖርት ኮስት ብዙ ነገር ስለሚቀንስ የተሳታፊ ቁጥሮች ከፍ ይላል። በሀገር ውስጥ በአፍሪካ አህጉር ውስጥ መካሄዱ ትልቁ እንደምታው ምንድን ነው? እንደውም ይሄ በየሀገሩ ለምሳሌ ዛሬ ኢትዮጵያ በዚህ ዓመት ኢትዮጵያ ብታዘጋጅ በሚቀጥለው ኬንያ እያለም ይሄዳል። ያ ማለት ደግሞ ግን ትልቅ ድጋፍ ማግኘት ያለበት በየሀገሩ ያሉ አሁን በኢትዮጵያ ውስጥም የኮስሞቲክስ የውበት መጠበቂያ ምርት አምራች ካምፓኒዎች ለዚህ ድጋፍ ሊያደርጉ ይገባል። የእነሱ ተሳትፎ ነው ይሄ ነገር በየዓመቱ እንዲካሄድ እና ውድድሩ እንትኑ ትዕይንቱ ከዓመት በዓመት በጉጉት እንዲጠበቅ የሚያደርገው። ስለዚህ ዛሬ በዚህ ዓመት ኢትዮጵያ ብታዘጋጅ በሚቀጥለው ኬንያ እያለ ቢሄድ በጣም አሪፍ ነው። ከእውቅናም አንጻር አሁን ይህንን ዝግጅት የሚያካሄደው
ራሱን ይሻል አንድ ተቋም ነው እንጂ ይሄ ባህልን ከማስተዋወቅ አፍሪካዊነትን ከመለያነት ከማስተዋወቅ አንጻር ብዙ ክፍተቶች አሉበት። የሚገርመው ግን አፍሪካውያን የነበሩ ባህሎች አፍሪካውያን የነበሩ መዋቢያዎች አሁን እየተወደዱ የመጡ ናቸው። ለምሳሌ አሁን የክሊዮፓትራ አይነት የጸጉር ስታይል እየተባለ የክሊዮፓትራ አይነት አለባበስ እየተባለ በሆሊውድ እነ ሚሼል ኦባማ ሁሉ የሚያደርጉት ነው፣ እነ ሌዲ ጋጋ ሁሉ ያደርጉታል። ያንን በራሳቸው እየተረጎሙትና የኛ መዋቢያዎች ቀደምት የነበሩት ናቸው አሁንን እየመጡ ያሉት በምዕራባውያኑ። እኛ ግን እየተውናቸው ነው። ይሄ አውትሻይን ማድረግ በኩልም ብትመለከች በሊፕስቲክም ብትመለከች በአሁኑ ሰዓት በጣም ከለርፉል የሆኑ በፊት በጣም ግር ሊልሽ የሚገባ 1914 እና እስከ 1920ዎቹ ድረስ የጥቁርና ነጭ የቴሌቪዥን ወይም ደግሞ በሲኒማው የሁለቱን ቀለማቶች ብቻ ነበር ማምጣት የሚቻለው እና ቀይ ሊፕስቲክ የተቀባች አንዲት ሴት አክተርስ ያ ከለር አይታይም። ስለዚህ በሱ ፋንታ ብሉና ግሪን ሊፕስቲክ ይቀቡ ነበር። ስለዚህ አሁን ያ በጣም ፕሪሚቲቭ ኋላ ቀርነት ነበር የሚመስለው፣ ግን በነዛ ጥቁርና ነጭ የቴሌቪዥን ወይም የሙቪ ሲኒማ ስክሪን ላይ እንዲታይ ሲባሉ የሚመረጡ ቀለማቶች ነበሩ። ስለዚህ እነዚህ ቀለማቶች ልክ የቦጌ ቀለማት የአፍሪካ የጥንታዊነት መገለጫ ተደርገው ስለነበረ ከፋሽኑ በጣም ርቀው ነበር። በአሁኑ ሰዓት ግን ተመልሰናል። አሁን እንዳልሽው እንደ ሚሼል ኦባማ የሚያደርጓቸው የሊፕስቲክ ቀለማቶች በጣም በጣም ከለርፉል የሆኑና ረጅም ሰዓት የሚቆዩ ናቸው። እንደ ልባቸው ያወራሉ፣ እንደ ልባቸው ምግብ ይበላሉ፣ ውሃ ይጠጣሉ። በዚህ ሰዓት ሁሉ ወተር ፕሩፍ ኤጀንትና የሊድ መጠኑ ከፍ ያሉ ሊፕስቲኮች አሁን ማት ከለርስ የሚባሉ ማት ሊፕስቲክ የሚባለው በሀገራችንም በብዙ የውበት መጠበቂያዎችም ታያለች። ቅር የሚለው በአሁኑ ሰዓት ህጻናት ሻማያዦች ሳይቀሩ የሚቀቡበት ሰዓት ህጻናት ደግሞ ሴት ደግሞ ሲሆኑ የሚጓጉትም ነገር አለ። አዎ፣ በተለይም ደግሞ ከ15 ዓመት በታች የሆኑ ህጻናቶች የዚህ የወዝ መጠናቸው በጣም ዝቅተኛ በመሆኑ ከንፈራቸው በቀላሉ የመድረቅ የመሰነጣጠቅ አደጋ ያጋጥመዋል። በዚህ ጊዜ ማት ሊፕስቲኮች ማለት በጣም ኦኬዥናል ሊፕስቲኮች ናቸው። አመትራማን በየቀኑ በየሳምንቱ የምታደርጋቸው ሳይሆን እንዲህ አይነት የሰርግ ፕሮግራም ሲኖርሽ ረጅም ሰዓት ስትቆይ የምትጠቀሚያቸው ከልብሳቶች ቀለማቶች ጋር ያተጠብቆ የምትጠቀሚ ሆን እንጂ ዛሬ ሻማዦችም ከ8 ዓመት ከ10 ዓመት እንግዲህ ለሻማዥ ብለሽ እህት ካለችሽ እንግዲህ ስትሰጪ በጣም ማስጠንቀቅ አለብሽ ማለት ነው። በአሁኑ ሰዓት ዛሬ ልጆች ተመርጠው እድሜያቸው መሰረት ተደርጎ ለሻማጅነት ለአባበተን ይላካሉ አይደል? ግን በጣም ማስጠንቀቅ አለብሽ። ለማን ነው ልጅሽን የምትሰጪው? በጸጉር ዲዛይን ላይ ለእነሱ ላይ ሆልዲንግ ስፕሬ ማድረግ አይመከርም። እንዲህ አይነት ሊፕስቲክ መቀባት አይመከርም። አንዳንድ ፋውንዴሽኖች ደግሞ ለእነሱ የማይመከሩ ፋውንዴሽኖች አሉ። ከነዚህ ሁሉ መራቅ አለባቸው። ና ልጅነታቸው ራሱ ውበት ነው፣ ውበት ነው። ዛሬ በቂ ነው። አሁን በሹሩባን ብታቀርቢያቸው፣ የጸጉር ጌጡም፣ በተለያዩ ነገሮች ልጆችን ማስዋብ ይቻላል። ና ለእንዲህ አይነት ነገር እየተጋለጡ ነው። ና አሁን እኔ በነበርኩበት ሰርግ ላይ እየታዘብኳቸው ናቸው። ልጆቻቸውን ቀብተው መጥተዋል። ና በጣም ነው የገረመኝ። በእኛ ስነውበት ሳሎኖች ውስጥ ያላገኙትን አገልግሎት ልጆቹ ሊፕስቲኩን ተቀብተው መጥተዋል። ስለሚጓጉ በቃ ሁሉ ነገር አድርጊልኝ ነው የሚሉት ህጻናቶቹ። ግን እነዚህ ማት ኦኬዥናል ሊፕስቲክ ስለሆኑ ረጅም ሰዓት ከንፈር ላይ መቆየት የለባቸው። በተለይ የከንፈርን የእርጥበት መጠን በጣም መውሰድ መምጠጥ የሚችል ውስጡ የሊድ መጠኑ ከፍ ያለ ስለሆነ ለህጻናት ከ15 ዓመት በታች አይመከርም። መልካም አድማጮቻችን፣ ያላችሁት ከኤፍኤም አዲስ 97.1 የአዲስ ውበት ፕሮግራማችን ጋር ነው። ዛሬ እንግዲህ የአዲስ ውበት ፕሮግራማችን ባለፈው ሳምንት የጀመርነው ጉዳይ አለ። በየአካባቢያችን በየብሔር ብሔረሰቦች ውስጥ ያሉ የስነ ውበት መዋቢያዎችና ውበት መጠበቂያዎች ምንድን ናቸው? ከዚህ ደግሞ ከመሀል ሀገርና እንግዲህ ከሌሎች ሀገሮችም የሚመጡ ታሽጎ የሚመጡ ከፋብሪካ ውጤት ጋር የተያያዙ ምርቶች እንዴት ባህላችንን እየበረዙት ያሉበትን ሁኔታ እያየን ነው። እንግዲህ የስነ ውበት መጠበቂያ ምርቶች ወደ አንድ ሀገር ሲመጡ አሁን ከአፍሪካ እንደ ናይጄሪያ እና ኢትዮጵያ በፖፑሌሽን ሳይዝ በህዝብ ቆጠራ ስፋቱ ከፍተኛውን ደረጃ የያዙ ሀገሮች ታርጌት ይሆናሉ። በዚህ ሀገር ውስጥ ምርቶች ቢመጡ በተለይም ከ15 እስከ 60 የእድሜ ክልል ያሉ ሴቶችና ወንዶች በተለይም ግን የሴት ቁጥሩ ከፍ ይላል በተጠቃሚነት ማለት ነው። እነሱን መሰረት አድርገው ነው እንግዲህ እንደ 2007 የኢትዮጵያ ህዝብና ቤት ቆጠራ የማዕከላዊ ስታቲስቲክስ ቢሮ ይፋ ያደረገው ሪፖርት መሰረት ከ15 እስከ 60 የእድሜ ክልል የሚገኙ በሁለቱም ጾታዎች በኢትዮጵያ ውስጥ ከ7.5 ሚሊዮን በላይ ወጣቶች አሉ። በዚህም በወንዱ 3.7 ሲሆን በሴቶች 3.75 ሚሊዮን ሴቶች አሉ። ይህ አሁን ትልቅ ኦፖርቹኒቲ ነው። የስነ ውበት እንግዲህ ሻምፖ፣ ኮንዲሽነር፣ ሊፕስቲክ እነዚህ የቆዳ ምርቶችን ለማቅረብ ማለት ነው።
እነዚህን ታርጌት ተደርጎ ነው። ስለዚህ የፖፑሌሽን ሳይዛችን ለኛ ካልተጠቀምንበት በእንዲህ አይነት የውበት መጠበቂያ ምርት አምራቾች ታርጌት ውስጥ እንገባለን። አሁን ኢትዮጵያ እንግዲህ እስካሁን ተነግዳቸው የነበሩት ላለፉት 25 30 ዓመታት በያህል ጊዜ ከቻይና፣ ከህንድ፣ ከሳውዝ አፍሪካ የሚመጡ የውበት መጠበቂያ ምርቶች ነበር ኢትዮጵያ የምትቀበለው። በአሁኑ ሰዓት ትልቁን የውበት መጠበቂያ ምርት ለኢትዮጵያ የምታቀርበው ህንድ ነች። እንግዲህ ቻይናን ገልብጣ ነው ይህን ደረጃ የያዘችው። ካለፉት 5 ዓመታት ወደዚህ ይህንን ገልብጣ ህንድ በአንደኝነት ስታቀርብ፣ ለኢትዮጵያ በሁለተኛ ደረጃ ደግሞ ቻይና ነች፣ በሶስተኛ ሳውዝ አፍሪካ ነች የምታቀርበው። አሁን አራተኛ ላይ የተንደረደረች ያለች የቅርብ ጎረቤታችን ሀገር ኬንያ ነች። አሁን እንደምትመለከችው በእነሱ ሰሜናዊ ክልል በእኛ ደቡብ ላይ ኤርፖርት እያቀረቡ ነው። እነዚህ ኤርፖርት ታርጌታቸው ምንድን ነው? ለኢትዮጵያ የሚያቀርቧቸው ምርቶች በቅርቡ በቀላሉ ብዙ ትራንስፖርት ኮስት ሳይኖር በአቅራቢያው ለማቅረብ ነው። እና እንዲህ አይነት ፖፑሌሽን ሳይዝ ስንይዝ የስነ ውበት መጠበቂያ ምርቶች ወደ ሀገራችን ማራገፊያ እንሆናለን። ስለዚህ ይህንን ህዝብ እንዴት እንጠብቀዋለን? አዲስ አበባ ውስጥ የምታያቸው የስነ ውበት ሳሎኖች ከአዲስ አበባ ተነስተሽ ወደ ተለያዩ ክልሎች ስትሄጂ በየክልሉ ጸጉር ቤቶች አሉ። በዛ ጸጉር ቤት ውስጥ ደግሞ ከአዲስ አበባ ሄዶ የውበት መጠበቂያ መሳሪያዎች እንደ ፒያስትራ፣ ፓፕሊዝ እነዚህ ያሉ ቅባቶች አሉ። ሻይን ስፕሬ እና ሆልዲንግ ስፕሬ አለ። ምን ያህል ሙቀት ተሰጥቶ ነው አዲስ አበባ ጸጉር የሚሰራው? በክልልስ ደግሞ ምን ያህል ነው የሚሰራው? ስለዚህ በአዲስ አበባ ውስጥ በየሳምንቱ የምትሰራ ሴት ልጅ ብትኖር በአዳማ ወይም በሌሎች ክልሎች በየሳምንቱ ፍሪኩዌንሲው ላይኖር ይችላል፣ በአስር ቀን ሊሆን ይችላል። ስለዚህ ለዛንኛው እሳት የማብዛት አጋጠመኛል። ስለዚህ የእሳት መጠንን ሊቋቋሙ የሚችሉ ምርቶች ደግሞ አሁን ከሳውዝ አፍሪካ ነው በአብዛኛው ወደ ኢትዮጵያ የሚመጡት። እነዚህ የምታያቸው የኦሊቭ ሻይን ስፕሬ፣ የዳርክ ላብሊ ምርቶች፣ የቆርቆሮ ምርቶች የጸጉር ቤት ምርት ይመስላቸውና ብዙ የአዲስ አበባ ሴቶች በቤታቸው አይገዟቸውም። ግን እነዚህ ከኃይለኛ እሳት የሚጠብቁ ናቸው። ስለዚህ የሙቀት መጠኑ ደግሞ ለለስላሳ ጸጉር 150 ዋት በቂ ነው፣ ለመካከለኛው እስከ 2 ከዛ ደግሞ 250 ዲግሪ ደግሞ ሴንቲግሬድ ደግሞ ያለው ሙቀት ደግሞ ለዋት ያላቸው ደግሞ የሙቀት ማለት መሳሪያዎች ደግሞ ለከርዳዳ ጸጉር የምትሰጪው ነው። ስለዚህ በጸጉር ቤት ውስጥ በምትለሰሽበት ሰዓት ሞርታይም የሚያለሰልስሽ ከሆነ መብቷለሽ ጸጉሬን ሰዓት ሊጎዳው ይችላል ብለሽ መጀመሪያ ሻይን ስፕሬ እንዲያደርግ። ስለዚህ የፖፑሌሽን ሳይዛችን አደጋ ውስጥ የሚከተንን እንዴት አድርገን ከዚህ አደጋ መዳን እንደምንችል ግንዛቤ ሊኖር ይገባል። እኛም በራሳችን እንደ ኦፖርቹኒቲ ወይም እንደ መልካም እድል ልናየው እንችላለን። በተለይ በስነ ውበት ውስጥ ያሉ ባለሙያዎች እንደዚሁም ደግሞ ባለሀብቱም ወደ ስነ ውበቱ መግባት አለበት። በጣም ሰፊ ቢዝነስ ነው በሀገራችን። እንግዲህ ብዙ ግን የተሰራበት አይደለም እንግዲህ 80 የሚያህል ብቻ ላይሰንስድ የሆኑ አምራቾች አሉ። እነዚህ አምራቾች የስነ ውበት መጠበቂያ ምርቶች በአብዛኛው የሚያቀርቧቸው ፓራፊን፣ እነዚህ የቫዝሊን እንደ ቆዳ ቅባቶችና የጭቃ ቅባቶች ናቸው። ትልቁን ሼር የሚይዘው ዜኒት ገብስሸት ነው። ሁለተኛ ደግሞ የኢስት አፍሪካንስ ታይገር ብራንድ ካምፓኒ ነው። ሶስተኛ ደግሞ እንግዲህ እነ ኮስማር እያሉ ይቀጥላሉ ማለት ነው። እነዚህ ሶስት ካምፓኒዎች በደረጃ ነበር 80ው መምጣት የነበረበት፣ ግን ቀሪዎቹ በጣም በስሞል ስኬል ኢንዱስትሪ ደረጃ ያሉ ናቸው። እነዚህ ግን ሶስቱ አልፎ ተርፈው ለሰሜን ኬንያ በእኛ በደቡብ ለእነሱ ወደ ሰሜን ኬንያ በሶማሊላንድ ለፑንትላንድ መስጠት የቻሉበት ሰዓት ላይ ደርሰናል። ምርቶቻቸውን፣ ቅባቶቻቸውን፣ የጭቃ ቅባቶቻቸውን ማድረስ ተችሏል። አሁን በቀጣይ ደግሞ ሻምፖና ኮንዲሽነሩን እዛ ለማድረስ ከተቻለ ቢያንስ ማራገፊያ ከመሆን የሀገሩንም ፍላጎት ከማመጣጠን አንጻር መልካም አጋጣሚ ነው የሚሆነው። ግን የሀገር ውስጥ ሰው ደግሞ የሀገር ውስጥ ምርቶችን ከመጠቀም አንጻር ደግሞ ግንዛቤ ከፍ ማለት አለበት። ምክንያቱም ለውጭው ምርት በዚህ በዲዛይን በጠረን አምረው ስለሚመጡ ሞር ፍላጎቱ ወደዛ የሆነና የምታውቂውን ነገር የመናቅ ነገሮች አሉ። ስለዚህ ያን የማሸነፍ ትልቅ መከራ ይጠብቅባቸዋል። በሀገር ውስጥ እንኳን ተመርተው ሜዲን ኢትዮጵያ የማይባሉ ተብለው የማይወጡ ቅባቶችና ሻምፖዎች አሉ። ሜዲን ኢትዮጵያ የሚለውን እኛ ተጠቃሚዎች መውደድ አለብን በተለይ ደግሞ ኢትዮጵያ ውስጥ አሁን ለምሳሌ የአገር ውስጥ አምራች የሆነ አንድ ካምፓኒ ያመረተውን ቅባት አምትራማን በስድስት ወር ውስጥ አንቺ እጅ ሊደርስ ይችላል። ከውጭ የሚመጡ ምርቶች ቢያንስ ከአመት በኋላ ነው አንቺ ተጠቃሚ እጅ የሚደርሰው። ምክንያቱም ተመቶ ሀገር ውስጥ ገብቶ ዲስትሪቢዩት ተደርጎ ተዋውቆ በአከፋፋይ እጅ ገብቶ ከአከፋፋይ ደግሞ እንደገና አንቺ ደጅ እስኪደርስ ረጅም ጊዜ ይፈጃል። ግን የሀገር ውስጥ ምርቶች እንዴት ነው? ወዲያው ተመርተው እንደ ጠዋት ተመርቶ እንደ ከሳት እንደማግኘት ማለት ነው። ስለዚህ አብዛኛዎቹ ደግሞ የሀገር ውስጥ ምርቶች የሚጠቀሟቸው ግብአቶች ናቹራል ኢንግሪዲየንት ናቸው። ብዙዎቹ የሚሰሩት ሙሉ ለሙሉ ግብአታቸው 100% የአትክልት መሰረት ያደረገ ነው። ለዚህ የራው ማቴሪያልስ ደግሞ ችግር የሌለባት ሀገር ነች። ስለዚህ የሀገር ውስጥ ምርቶችን የመጠቀም አድቫንቴጁ ትልቅ ነው። ግን እነዚህ ካምፓኒዎች ደግሞ የሚጎሏቸው ነገሮች አሉ። የፓኬጅ እንዲሁም የመልካም ጠረን እና የገጽታ የመሳብ ሴቶች ቅባትን ሲፈልጉ አንደኛ የቅባቱ ቀለም ምን አይነት መምሰል አለበት፣ አመትራመንን ምን አይነት ቅባት ይስባታል፣ በቪስኮ ማለት ነው። ሌላው ደግሞ ቅባቱ በምን አይነት እቃ ውስጥ በምን አይነት ቀለም
የዚህ ቺ ከለሩ ደስ ብሎሽ የምትመርጫቸው ቀለማቶች አሉ። ስለዚህ ቅባት ላይ ሌላ ነው፣ ሻምፖ ላይ ደግሞ ሌላ ነው። ስለዚህ እነዚህን ምርጫ ያደረገ እነዚህን አጣጥሞ ገበያውን ከሌላው አሁን እንደምታያቸው ከህንድ፣ ከቻይና፣ ከሳውዝ አፍሪካ እንደሚመጡት አይነት ምርቶች በፓኬጅ ደረጃ ኢንተረስቲንግ ማድረግ ይጠበቅባቸዋል ማለት ነው። መልካም አድማጮቻችን፣ ከኛ ጋር ስለሆናችሁ እናመሰግናለን። አንድ ሙዚቃ እንስማና ተመልሰን እንገናኛለን። ጥሩ ጊዜ ይሁንላችሁ። ከሙዚቃ ግብዣ ተመልሰናል። የአዲስ ውበት ፕሮግራማችን እየተደመጠ ይገኛል። ቢቢሲ አፍሪካ ትላንትና እንዲያወጣው መረጃ ነበርና በሱዳን ውስጥ የሚገኙ ኩሻይት የሚባሉ ጎሳዎች አሉና እነዚህ ጎሳዎች ከ800 ዓመት የክርስቶስ ልደት በፊት ጀምሮ የነበረች አንድ ልዕልታቸው አሚርዲስ የምትባል የእሷ የስነ ውበት መጠበቂያዎች አሁን ድረስ በነዚህ በኩሻይት በሚባሉ ህዝቦች ተጠቃሚ እየሆኑ ነው የሚገኙት ነው የሚለው ሪፖርቱ። ና ሂና መጠቀም፣ ደማቅ ኩሎችን መጠቀም የዛን ጊዜ እንግዲህ የነበረው ቻርኮል ነው። አሁን ሌላ ነገር ቢሆኑ አሁን በተለይ የዚህ የሊድ መጠናቸው ከፍ ያለ፣ ምክንያቱም ላይሽ ላይ እንዲቆይ ይፈለጋል፣ በቀላሉ እንዳይለቅ ማለት ነው። በዚህ የተነሳ ቀድሞ የነበሩንን እነዚህ ከናቹራል ኢንግሪዲየንት ላይ የሚሰሩ የነበሩትን ነገሮች እያጣን እየተቀበልን መተናል ማለት ነው። እና እነዚህ አርቲፊሻል ወይም ደግሞ ኬሚካል ያላቸው ኩሎች፣ ሊፕስቲኮች ግን የሊድ መጠናቸው አለ፣ ረጅም ሰዓት ግን እንዲቆይ ይፈለጋሉ። እነዚህ ነገሮች ናቸው ሰዎችን አሁን አፍሪካኖችን እየሳቧቸው ድሮ ይሄንን የመሰለ ታሪክ የነበራቸውን ታሪክ እንዲረሱ ያደረጋቸው ማለት ነው። ስለዚህ አንድ ከጤና አንጻር ችግር ውስጥ ይገባሉ፣ ሁለተኛ ደግሞ ባህላቸውን እየረሱ ይመጣሉ ማለት ነው። አሁን እኮ ዋና ራሱ ገብተው ሴቶች ኩላቸው ሳይለቅ ሊፕስቲክ ሳይለቅ እንዴ ነገር ተፈጥሯዊ ነው እንዴ ትላል። ያ ነው የሚጠበቀው። ግን ያውም ውሃው ውስጥ እንግዲህ ያንን ለመጠበቅ ያን ውሃን ሳይበከል ለማቆየት ብዙ ኬሚካሎች ይጨመራሉ። እዛ ውስጥ ገብቶ ያለቀቀ ሊፕስቲክ እና ኩልን አስቢው። ስለዚህ እኛ ጋር ተጣብቆ ለመቅረት ማስቲሽ ወይም ማጣበቂያ ይፈልጋል። እነዛ ፓወር ስትሪንግዝ ያላቸው ሊዶች ናቸው በተለይ ደግሞ መሰረት ተደርገው የሚሰሩ። ስለዚህ እንዲህ ከማድረግ ይልቅ የሀገራችንም ስር ኩልንም ተቀብተሽ ላዩ ላይ ቫዝሊን መቀባት ይችላለሽ። ቫዝሊን ከተቀባሽ ወተር ፕሮቴክቲቭ ይሆናል ማለት ነው። ወተር ፕሩፍ ስለሆነ ቫዝሊኑ ዘልቆት አይገባም። ከንፈርሽም ላይ ደግሞ ቫዝሊን ወይም ደግሞ ፔትሮሊየም ጄሊ እነሱን መጠቀም ይቻላል። ወይም ደግሞ ሊፕ ባልም ወይም ሊፕ ግሎስ መጠቀም ይቻላል ከሊፕስቲክ ከለር ከማድረግ ይልቅ። ስለዚህ እነዚህ ነገሮች የውሃውን ኬሚካል እንደውም ላይሽ ላይ እንዳያርፍ ያደርጋሉ እንጂ ያንኛው ሁለት ጉዳት ነው የሚሆነው። የውበት መጠበቂያዎች እንደዚሁም ደግሞ መዋቢያዎች በራሳቸው እንደ መግባቢያነት ያገለግላሉና ወደ ሀገራችን ደግሞ ስንመለስ በአማራና ትግራይ አካባቢ ያሉ መዋቢያዎች በፊት የነበሩት የትኞቹ ናቸው? አሁን አሉ የሚለውን ደግሞ እስቲ ከእነሱ ጀምረን እናያለን። አሉ። በተለይም ወደ መሀል ከተማ የሚመጡበት ሰዓት አንዳንድ ህጻናቶች አዲስ አበባ ልታያቸው ትሻለች። በተለይ መብራት አካባቢ ሎተሪ የሚያዞሩ ትንንሽ ህጻናት ልጆች ታያቸዋለች። መሀል አናታቸው የተላጨች ነች፣ በክብ ቅርጽ ማለት ነው። እንግዲህ በሰሜናዊ ሀገራችን ክልል የትግራይና የአማራ ብሔረሰብ የህጻናት በተለይም ያልታጨች የሴት ልጃገረድ የጸጉር ስታይልስ ነው። እንግዲህ አሁን ጸጉሩ አሰራር ዲዛይን ከስታይልነት ውስጥ ወስቶ ሜንስ ኦፍ ኮሚኒኬሽን ይሄ የመግባቢያ እድሜን የመግለጫ የቤተሰቡ ሁኔታ መግለጫ ነው ማለት ነው። ስለዚህ መሀል አናቷን በክብ ይላጩትና ቀሪውን ጸጉራቸውን ከፈለጉ አፍሮ ያርጉት ጋር ከፈለጉን ዙሪያውን ሹሩባ ይሰሩታል። ይሄ ሳዱላ ተብሎ ይጠራል ማለት ነው። አሁን እች ልጅ ይህንን አካ እየተላጨች የምትሄደው እስክትታጭ ነው፣ እስክታገባ ነው። ካገባች በኋላ ግን ወይም ከታጨች በኋላ ይህ አካባቢ ሲላጭ የነበረ ጸጉር ያ አካባቢ ተለይቶ በቀለም ብዙ ፀሐይ ስለሚያገኘው የወየበ አካባቢ ነው። ያ አካባቢ እንዲያድግ ይፈቀድለታል ማለት ነው። ያንን የምታሳድገው የተፈቀደለት ፈሰሳይ ሲባል ለአንድ ዓመት በክብርና በእንክብካቤ፣ ምክንያቱም ሴት ልጃገረድ ነበረች፣ አሁን ታጭታለች፣ ወደ አዲስ ህይወት ልትገባ ነው። ለአንድ ዓመት ያቆየችው ጸጉር ደግሞ ያ አካባቢ እንደርማሚት ተብሎ ይጠራል ማለት ነው። ስለዚህ በሰሜኑ ሀገራችን ክልል ይሄ የሳዱላ ጸጉር አሰራር በመሀል ከተማም ልታዩ ትችያዋለች። ስለዚህ በጣም ደስ የሚልና መግባቢያ ያለ ቀድሞ ኢትዮጵያኖች ሲግባቡበት የነበረና እዚህ ለመድረስ እየቻለ በአፍሪካ ውስጥ ከሚገኙ እየጠፉ ካሉ ዲዛይኖች ውስጥ በቅርስነት ያለ የጸጉር ዲዛይን ስነው ማለት ነው። ስለዚህ ወደዚህ ደግሞ ወደ ምዕራቡ ደግሞ ስትሄጂ በአላባ ዞን
ጥቁር ሻሽ ያሰሩ ሴቶች ልታይ ትችያለሽ እና ብዙ ሴቶች ስታይ ትደነግጫለሽ። የሆነ ሀዘን የገጠማቸው ሊመስል ይችላል። ምክንያቱም ጥቁር ሻሽ ማድረግ በሀገራችን በከተማ ውስጥ በተለይ ከሀዘን ጋር ተያይዞ የሀዘን መግለጫ ሆኖ ታገኘዋለሽ። ግን በዚህ በአላባ ዞን ግን በጣም እኔ ቢዚ ነኝ፣ ስራ ላይ ነኝ፣ ባተሌ ነኝ ያለሁት ለማለት ነው ያንን የሚያደርጉት። የሚገርመው ይሄ ከቢዚነት ጋር በተያያዘ በአማራ ክልልም በአንዳንድ አካባቢዎች እናቶች ጸጉራቸውን ይቆረጣሉ። ትላልቅ እቃዎችን ተሸክመው ጭንቅላታቸው ላይ እንጨትም እንደዚሁ ብዙ ነገር ተሸክመው ታያቸዋለህ። እና አንዳንዶቹ ለምንድን ነው የተቆረጡት እማዬ ይሄን ጸጉሮትን እንዴ ማን ከሱ ጋር ይታገላል ይሉሃል። እና ይሄ የቢዝነስ መገለጫው እዛም አለ። አሁን ይሄ ለምሳሌ ወደ ሳውዝ አፍሪካ ደግሞ ብትመለከች ከልጅነታቸው ጀምሮ ለልጆቻቸው ይሄ በጎረቤታችን ኬንያም አለ ለልጆቻቸው ገና 6 ዓመት ሞልተውላቸው ሪላክሰር ነው የሚያስቡት። በግልግል ለአንቺን ሴት በየሳምንቱ ቅዳሜ በተለይ 4-5 ሴት ያላት አንዲት አፍሪካዊት እናት ወይም የኬንያ እንግዲህ አይበቃትም ቅዳሜ እና እሁድ። እነዚህ ልጆች አጥባ ያን ጸጉር አፍታታ በጥራ ሹርባ ለመስራት ቢያንስ ለአንዷ ከ3 ሰዓት በላይ ይፈጅባታል። ስለዚህ ያላቸው አማራጭ ምንድን ነው? በፍጥነት ቅኝ ገዦቻቸው እዛ የተከሏቸው የስንበት መጠበቂያ የሪላክሰር የሻምፖ ኮንዲሽነር ማምረቻ አለ። ያንን ዳርክ ላቭሊ የተለያዩ ቢያንስ ከ80 በላይ ብራንድ ያላቸው ሪላክሰሮች አሉ። እሱን ነው የሚቀቧቸው። ከዛ ጸጉራቸውን በአንዴ ታጥበው በ15 ደቂቃ ይወጡላቸዋል። የእናታቸውንም ያን ያህል አቴንሽን አይፈልጉም፣ እርዳታም አይፈልጉም። በዚህ የተነሳ ልጆቻቸውን ገና ከ6 ዓመት ጀምሮ ሪላክሰር ስለሚያስጀምሯቸው ከፊት ከግንባራቸው አካባቢ ያሉ ልጆች ገና ሀይ ስኩል ሳይደርሱ ጸጉራቸውን ጨርሰው ነው የምታገኛቸው። አሁን ደግሞ ባለፈው በዚያ በፈረንጆቹ አዲስ ዓመት ላይ ራሱን የቻለ የዩኒቨርሲቲ ግሩሚንግ ኮድ ወጥቶ ነበር። እንዲህ አይነት ሹርባ መሰራት አይቻልም፣ ይህን ያህል አፍሯችሁን አበጥሯችሁ መምጣት አይቻልም። በሚያሳዝን መልኩ የቅኝ ገዦች አስተሳሰብ የነገሰበት አይነት መመሪያ ነበር የወጣው። በቃ ልክ እስከዛ ደረጃ ደርሷል ማለት ነው። እኛ ቅርሶቻችን እንጠበቀናቸዋል። በተለይ የስነውበት መጠበቂያ አምራች ካምፓኒ ውስጥ በተለይ ሪላክስ የመድር ስርዓት ደረጃ ላይ አልደረስንም። በዚህ የተነሳ ያሉንን ሹርባዎች መገባቢያ አድርገን እስካሁን ደርሳል እና በመሀል ከተማም እነዚህን በተለይ በዚህ በክረምት ወቅት ልታያቸው ትሻያለሽ። ስለዚህ ይሄ ሳዱላ በአፍሪካ ውስጥ እየጠፉ ካሉ መግባቢያ ከሆኑ የጸጉር ዲዛይኖች ውስጥ የሚቀመጥ ነው። ስለዚህ እነዚህ ነገሮች የተለያዩ ዝግጅቶችን አሁን በዓለም እዚህ የቅርስ መዝገብ ላይ ለማስፈር ብዙ ባህሎቻችን ትግል ይደረጋል እና ብዙዎቹም ይሳካሉ። የጸጉር ዲዛይንም ለዩኔስኮ የማስግ መዝገብ ና እስካሁን ሚኒስ ኦፍ ኮሚኒኬሽን መሆኑን የዓለም ሕዝብ እንዲያውቀው ቢደረግ ራሱ መልካም ነው። ምክንያቱም አሁን ከፊታችን የአሸንዳ በዓል አለ። የአሸንዳ በዓል ሲካሄድ የሚሰሩት ሴት ልጃገሮች የሚሰሩት የጸጉር ዲዛይን አለ። ያ ራሱን የቻለ ነው። እስካሁን ከትውልድ ትውልድ ተላልፎ መጥቷል። የስነውበት እንክብካቤ ሴቶችን ለማሳመር ብቻ ሳይሆን በዚህ የዘመን መለወጫ መቃረቢያ መዳረሻ ላይ የሚሰሩት የጸጉር ዲዛይን ስለሆነ አንደኛ ኦኬዥናል ወይም ሲዝናል ሄር ስታይልስ ነው ማለት ነው። ያ ነገር አፍሪካዊነቱ መሰረቱን እንደያዘ እስካሁን እናየዋለን ማለት ነው። ስለዚህ አብሮ ቢታሰብበት መልካም ነው ማለት ነው። እንግዲህ ደግሞ ሌሎች ማመን በዚህ በምዕራብ ኢትዮጵያ ደግሞ በምዕራብ ክልል ስቴጅ ደግሞ በአላባ ዞን እነዚህ ጋሜ፣ ቆሜታ፣ ጂፋ የሚባሉ የጸጉር ዲዛይኖች አሉ። ጸጉራቸውን እንኳን ከነካሽ እስከ አንድ ላም ወይም አንድ በሬ ከፍለሽ በካሳ አንድ ወንድ ልጅ በተለይ ሳያስፈቀድ ጸጉሯን ከነካ ይህን ያህል ቅጣት ያላቸዋሉ። እንዲሁም ደግሞ ዘፋኞች ብቻ የሚሰሩት ቆሜታ የሚባል የጸጉር ዲዛይን አለ። ይህንን ጸጉር ለመስራት የሚጠቀሙበት መክፈያ ማበጠሪያቸውም አንድ እኛ ይህ ሰፌት ሲሰፋ የምታየ ወስፍ ያለ እሱን የመሰለ መሳሪያ አላቸው። በዛ ነው ጸጉሩን ሴክሽን የሚያደርጉት። ምንም መስታወት በሌለበት ቦታ ላይ ከመሀል ጀምረው ግራና ቀኝ ያሉትን ዲስትሪቡሽኖች አሳምረው ይሰሩታል። በጣም ይገርማል። ከሀላባ ሌላ ደግሞ የአፋርን የጸጉር አሰራር ብናይ ጥሩ ነው። አሁን ከተማ ውስጥ በተለይ አሁን ክረምቱን መሰረት አድርገው ሴቶች አርቲስቶችም እንደዚሁ ሲሰሩት እናያለን። ይሄ መሀናናትን ከፍቶ ሹሩባ ወደ ጎን ማምጣት በዊግ ቢሆንም እና የአፋር የጸጉር ስታይሎች ወደ ከተማ አሁን በደንብ አሉ። የብሬድ ቲዮሪ በሀገራችን ውስጥ ለባህል የሹሩባ አሰራራችን ከዲዛይን ብቻ አንጻር ነው የምናየው። ግን በዓለማችን ላይ ከ19ኛው ክፍለ ዘመን በፊት የሹሩባ ዲዛይን ላይ መሰረት አድርገው ብዙ ተመራምረዋል። በተለይም የሹሩባ ሳይድ ከፊት ሊጀምር ይቻላል። እንደ አፋር ኤክሴፕሽናል ነው። በዓለም ላይ ከመሀል ጀምረሽ ወደፊት የምትመጭ ብዙዎቹ ባህል የሹሩባ ሰራል ከፊት ጀምረው ወደኋላ ወይም ወደ ጎን የሚሄዱ ናቸው። የአፋር ባህል የሹሩባ ሰራል ግን ከመሀል ለሚመጣው
እነዚህ ከመሃል የሚመጡት ግራና ቀኝ 99 ፍሬ ሊሆን ይችላሉ ወይም 13 13 ፍሬ ሊሆን ይችላሉ። እነዚህን እንግዲህ ሜትር የላቸውም፣ ሴንቲሜትር የላቸውም፣ ሚሊሜትር የላቸውም። ቢያንስ ቢያንስ እነዚህ ለመለካት ማስመሪያ ያስፈልግሻል፣ ያን ሜዥርመንት ለማወቅ። ግን ያንን ከመሃል አናት ባላንሱን ሲሜትሪውን ጠብቀው ወደፊት ይመጡና ከፊት ሲመጡ ደግሞ ግራና ቀኝ ነው፣ እነዚህ ይጠላለፋሉ። ተመልሰው ደግሞ የፊትን ገጽታ ሳይሸፍኑ ወደ ጆሮ ግንዳቸው ይሄዳል። ይህ እንግዲህ ዳንስ ሄር ስታይል ሲሉታል አውሮፓውያኖች። በተለይም ከጭፈራ ጋር አፍሪካውያኖች ራሳቸውን ቋንቋቸውን በዜማ በምን ይገልጹታል? በዚህ በዜማቸው ወቅት ደግሞ ጭፈራል። በዚህ በጭፈራ ወቅት ደግሞ ፊታቸው መሸፈን የለበትም። ስለዚህ ብዙዎቹ የኢትዮጵያ መሆን የአፍሪካውያን ጸጉር ስታይሎች ብዙ ነገራቸውን ይገልጻል፣ ብዙም ነገር ታሳቢ ሆነው ነው የሚሰሩት። እና የአፋር በዓለማችን ላይ ካሉ የሹርባ አሰራሮች ውስጥ ከመሀል አናት ጀምሮ ወደፊት በመምጣት እንደገና ፊት ከመጣ በኋላ ደግሞ የዚህ አውተር በወንደ የዚህ ከለኛ ሄር ላይ ነው የምንላቸውን በወንደሪ ተንተርሶ በጆሮ ግንድ ወደኋላ የሚመለሱና ከኋላ ደግሞ በቁጥርጥር ወደታች የሚወርዱ ናቸው። እነዚህ በጣም ማራኪ ናቸው። ያው እንግዲህ ሊሴት ልጃገረድ ከሆነች ደግሞ በአፈር በቀይ አፈር እያደረጉ እያድቦለቦሉ ይሰሩታል እስኪያገቡ ድረስ ያፈታም። ከታጩ በኋላ ደግሞ እንግዲህ ያንን ነገር ይፈታሉ። ይሁንና ግን የሚያምረውን ይህን ሹርባቸውን ሻሽ ያስሩበታል ማለት ነው። ወደ ትዳር አለም ከገቡ በኋላ የሰው ናቸው። ስለዚህ አዲስ ህይወት መጀመራቸውን ለመግለጽ እዛ ላይ ሻሽ ያስሩበታል ማለት ነው። በጣም የሚያምር ነው። ግን በጣም የሚያምር ዲዛይን ነው። እንግዲህ ቅድም ልገልጽልሽ የሞከርኩት ምንድነው የብሬድ ቲዮሪ ከየትኛው ላይ መነሻ ጀምረን ሶስት ነገሮችን በማካሄድ እንግዲህ ለሹርባ የተለያዩ ፍልስፍናዎች አፍሪካኖች እሳቢ ይሰጧቸዋል። እንደ ምዕራብ አፍሪካ ያሉ ሀገሮች እንደ ናይጄሪያ፣ ሴኔጋል ያሉ ሀገሮች ሹርባ እንደ አስታራቂ ጸጉር ስታይል ችን ነው። ምክንያቱም ሁለት ሰዎች ወይም ሰዎች በማይግባቡበት ሰዓት ግራና ቀኝ አስቀምጠሽ በመሀል ትዳኛቸዋለሽ። ግራና ቀኝ ሁለቱንም ሰምተሽ በመሀል አንቺ እየዳኘሽ ማለት ነው። ሹርባችንም እንደዛ ነው ይላሉ። ምክንያቱም የመጀመሪያው የምናነሳው ጸጉር እንዳለ የሆነና ግራና ቀኝ ያመጣሽ እያጠላለፍሽ ስለምትሄጂ ሹርባ የጸጉር ስታይል ለእኛ አስታራቂያችን ነው ብለው ይላሉ። እንደ እኛ ደግሞ ኢስት አፍሪካ ደግሞ ያለ ነው የማንነት መገለጫ ነው። የእድሜ ብሔረሰብሽን ሁሉን ያለሽበትን አካባቢ የመግለጫ አድርገው እንጠቀምበታል። እና እነዚህ ሹሩባ ስታይሎች ምንም መስፈር ሜዥርመንት ሳይኖርሽ እኩል እያያዝሻቸው ወደ ኋላ የምትሄጂ ናቸው። እነዛ ነገሮች የመጀመሪያ የተነሳሽበት የሹሩባ መስመር ይዞ ግን ወደ ኋላ ሲሰራ የሚያሳይሽ ቅርጽ ነው የሚያሳምጣው ወደፊት ነው። ልክ አሁን የማሽላ ዛላ ሆነ የፍሬም ታሙር የተጫወተው ሙዚቃ አልደገፍሱ ዛላ ማለት በጣም ይገርምሻል። ሹርባ ከፊት ተጀምሮ ወደ ኋላ የሚሄደው ግን የሚያሳይሽ ቅርጽ ወደፊት ነው የሚያሳይሽ በሶስት ማዕዘን ማለት ነው። እና ያ እዚህ የብሬድ ቲዮሪ ከዚህ ላይ ብዙ ነገሮች አግኝተዋል። እንዴት የሰው ልጅ በምን ያህል ሚዛን ነው ምን ያህል ጸጉሮች አይቆጠሩም፣ ግን ከሴክሽን ላይ አፍሪካኖች የሚያገኙት ከፊታቸው መስተዋት ሳያስቀምጡ በሴክሽን ብቻ ልክ ሲከፍሉ ያችን መስመር ጠብቀው በመሄዳቸው የተነሳ ከዛ መስመር ውጭ ስለማይወጡ የሚይዙ ጸጉር እኩል ነው ወደኋላ ሲሄዱ ማለት ነው። ስለዚህ በሚለኳቸው ሰዓት እነሱ ሁሉንም እኩል ሆነው አግኝተዋቸዋል በሴንቲሜትር ማለት ነው። ያ ማለት እንግዲህ እነሱ አፍሪካኖች በራሳቸው ኢንስቲኔቲ በደመ ነፍስ ሲሰራሩ ስለቆዩት የያዙት ነው። እና ራስ ቅል ላይ ስንት መስመር ወደ ግራ፣ ስንት መስመር ወደ ቀኝ ሹርባ ዘለላዎች አሉ። ያ ነው የብሬድ ቲዮሪ እንግዲህ የሚገልጸው ማለት ነው። እና ብዙዎች አውሮፓውያኖች ይህንን ጥናታዊ ጽሑፋቸውን አቅርበውታል እስከ 1924 የተሻሻለው የብሬድ ቲዮሪ ማለት ነው። ስለዚህ መካናይዝድ ብሬዲንግ ኢኩዊፕመንት ከተሰራ በኋላ ነው እንግዲህ ብዙ ልብሶችን ለማልበስ በሽመና ላይ የነበሩ አልባሳቶች በዚህ ራሱን የቻለ ማጥለፍለፊያ ማሽን በመሰራቱ ልብሶች እንግዲህ በቴክስታይል ኢንዱስትሪ እንደነ ጃፓንና ቻይና ይህን ስልጣኔ ይዘውት የዓለማችንን ሕዝብ እንግዲህ በጨርቅ በቴክስታይል ኢንዱስትሪ ለመምራት የቻሉት በዚህ ነው። ስለዚህ ትልቅ ውለታ አለው ማለት ነው ለዚህ ለዘመናዊነት። አሁን የውጭ ሀገር ዜጎች ኢትዮጵያ ውስጥ በተለያዩ አካባቢ ሲዘዋወሩ ታያለህ እና የሚገርማቸውም የእኛን ነገር ሲያዩ ነው። የእነሱን ነገር ያው ያውቁታል። ያንን ሹርባ ለማድረግ አሁን በተለይ ወደ አፍሪካ ወደ ኢትዮጵያ ሲመጡ ሹርባ መስራት በጣም ያምራቸዋል። እነሱም ይሰራል። ብዙ ታግለው በቢራ ሁላ ያጥባሉ። ያው ጸጉራቸውን ለማከርቸፍ ማለት ነው። በቢራ አጥበው ሁሉ ለማከርሸፍ ይሞክራሉ። ግን ሹርባ ለመሰራት የጸጉር ቴክስቸር ባህላዊ የተፈጥሯዊ የጸጉር ቴክስቸርሽና የጸጉር ብዛትሽ ሁለቱ ወሳኞች ናቸው። እንዲሁም ገጽታዎቻችን አሁን ከአውሮፓኖች መለየታችን የምታውቂው አንዲትን ፈረንጅ ይዘሽ አንድ አውሮፓዊትን ይዘሽ ሹሩባ ስትጀምሪያትና አንዲት ኢትዮጵያዊን ይዘሽ ሹሩባ ስር ሁለቱ የተለያዩ ናቸው። እንዴት? አንደኛ ሀይትና ዊድዝ አለው። እንግዲህ በሹሩባ አሰራር ስትጀምሪ የመጀመሪያው ፖይንት ነች፣ ባላንስ ለማድረግ ነው። ለምስ ከፊት ልጀምሪ ትችያለሽ። እኛ በአሁኑ ሰዓት ኤክስቴንሽን እንግዲህ ተጨማሪ የተለያዩ አሁን የትግራይ አልባሶ ለመስራት ተጨማሪ የዊግ መሰሪያዎች አሉ፣ ቁጥርጥር ዊጎች አሉ። እነሱን ልጨምሪ ትችያለሽ። ግን ከዛ ውጭ የተለያዩ የጸጉር ሹሩባ ባህላዊ ሹሩባ ስራዎች ልትሰሪ ትችላለች። ስለዚህ የጸጉራችን ብዛት ለእኛ ራሱን የቻለ ማን አይዴንቲቲያችን ነው። ያችን አውሮፓዊ ግን በምንሰራ ሰዓት
ጸጉሩን እናጠዋለን። አንደኛ ብሎንዲ ከለር ናቸው በተፈጥሮ ጸጉራቸው ከቆዳቸው ቀለም ጋር በጣም ተቀራራቢ ነው። የኛ ደግሞ ከቆዳችን ቀለም ትንሽ ኮንትራስቱ ሰፋ ያለ ነው። ስለዚህ በዚህ የተነሳ ታጫዋለች፣ ሹርባውን ተሰርታ አላዋ ላይ ታጠዋለች አንዲት ነጭ እና የሚሰጣት ገጽታ እንደኛ አይደለም። ግን እኛ ወዲያው ባህላዊ ወይም ይሄ አይዴንቲቲ መሰረታችን የሆነውን ነገር አንዲት ሴት ልክ ሹርባ ስትጀምር ወይም አንዲት ህፃን ብትሆን ከ15 ዓመት በታች ልክ እንደተጀመረች ያን ታያለች። ስለዚህ ብዙ ይታገላሉ፣ ግን አይመጣላቸውም። ይሄ የቴክስቸር እና የዚህ የጸጉር ብዛት የሚያመጣው ፋክተር ነው ማለት ነው። መልካም አድማጮቻችን፣ የዛሬ ፕሮግራማችን ሊጠቃለል ትንሽ ደቂቃዎች አሉን። በዚህ ከዚህ ከሹርባ አሰራር ጋር ተያይዞ አሁን እንዲህ የምታየው ክረምት ላይ ትልቁ ሹርባ ጥቅሙ ምንድን ነው? ረጅም ሰዓት ቤተሰብ እፎ ይላል። የአፍሪካ እናቶች አንዲት የሚሰሯትን ሹርባ መሰሪያትን ሴት 15 ቀን ሊያቆዩላት ይችላሉ፣ 3 ሳምንት ሊያቆዩላት ይችላሉ። ስለዚህ እነዚህ ባህላዊ ሹርባ አሰራሮች ትልቁ ነገር ረጅም ሰዓት ይቆያሉ፣ ምንም እንኳን ቢያፋትጉም ቢያታግሉ ማለት ነው። ስለዚህ ትልቁ ነገሮች ከስታይል ውስጥ አሁን ጸጉር ቤት የምትተኮሻቸው እስክትወጪ ነው። ከወጣሽ በኋላ ይህን ወይዘር መቋቋም አይችሉም። ስለዚህ ባህላዊ ሹርባ አሰራራችን በጋሻ ነው ለተለያዩ ነገሮች፣ ለኃይለኛ ሙቀት፣ ለኃይለኛ ዝናብ፣ ለኃይለኛ ቅዝቃዜ እንደ ጋሻ ይቆጠራል እና ትልቁ ነገር መቆየቱ ነው። ሌላው እነዚህን የሹርባ አሰራሮች ስንሰራ ጸጉርሽ መርሳት የለብሽ፣ ምክንያቱም ከመሰራትሽ በፊት የቆዳና የጸጉር ቅባቶች በተለይ ሹርባ የምትሰራሽን ሴት ብዙ ሳያስቸግራት ሳያምለጨልጫት ልትጠቀም ትችልባቸውን የቅባት ምርጫ ማድረግ ይኖርባቸዋል። በቀለማቶች ቅባቶች መለየት እንችላለን። እነዚህ ቢጫ ቀለም ያላቸው የተለያዩ ብራንድ ያላቸው ቅባቶች ለለስላሳ ጸጉር ይሆናሉ። እነዚህ ሰማያዊ ቀለም ያላቸው ደግሞ ቅባቶችን ለመካከለኛ ጸጉር፣ ይሄ በጣም ብዙና ከርዳዳ ለሆነ ጸጉር ደግሞ አረንጓዴ ቀለም ያላቸውን ቅባቶች መጠቀም ይኖራል ማለት ነው። ስለዚህ በሹርባ አሰራር ሰዓት ረጅም ሰዓት የተሰራ ሹርባ ሲፈታ ብዙ ጸጉር ስለሚረግፍ ያለ መቀነስ እንዲህ አይነት ቅባቶች ያስፈልጋሉ። እንደው መርገፉን አመጣኸው፣ የተለመደ ነው ወይም ተፈጥሯዊ ነው መርገፉ ወይስ ጸጉሮች ስለተሰሩ ብቻ ይረግፋሉ? እንግዲህ ሳይንስ የሚለው በራሱ ላይፍ ሳይክል ጸጉር ለመኖር በየቀኑ ከሰባ እስከ መቶ ፍሬ ጸጉራችን ይወጣል። አናየውም ግን ሲረግፍ። አሁን 85% ጸጉራችን በግሮዊንግ ፌዝ ላይ ነው የሚኖረው በህይወት ዘመናችን ውስጥ ማለት ነው። ቀሪው 15% በሄርፎል እዚህ ሳይክል ውስጥ ነው የሚሆነው። ያ ማለት እንግዲህ ጤናማ የሆነ ጸጉር በአንድ ጊዜ ሰው ልጅ ጸጉሩን ልክ አሁን እባብ ራሱን ቆዳውን በአንድ የገልፎ ነው የሚወጣው። የሰው ልጅ ያን ላድርግ ቢል በአንዴ ነው መላጣ የሚሆነው። ስለዚህ 2 ዓመት ይፈጃል። ዝቅተኛ 2 ዓመት፣ ከፍተኛው 5 ዓመት። ስለዚህ በዚህ አመታት ውስጥ በቀን ከ50 ፍሬ ያላነሱ ጸጉሮች እያረገፈ አንድ ሰው ከሁለት ወይም ከ3 ዓመት በኋላ ሙሉ ለሙሉ ጸጉሩን አርግፎ ግን በሌላ ይተካዋል ማለት ነው። ስለዚህ በሹርባ አሰራር ወቅት እንግዲህ ዛሬ ሹርባ ከተሰራሽ ነገ ጸጉርሽን ስለማታበጥሪ ዛሬ 50 ጸጉር ማስቀመጥ አለብሽ ማለት ነው። ስለዚህ ከሳምንት በኋላ የምትፈጭሽ ከሆነ 50 ሲባዛ በ7 ማለት ነው 350 ጸጉሮች ይረግፋሉ። ሹርባ ሲፈቱ በቃ ጸጉሬን ነቀለው ጨረሰው ብለው ያስባሉ። በተለይ የዚህ ትግራይ አልባሶ በጣም ተወጥሮ ስለሚሰራ ጸጉር ያረግፋል እንጂ እኮ በጣም እንወደዋለን ይላሉ ሴቶች። ግን ከዛ አንጻር አይደለም የጸጉር ይሄ ተፈጥሯዊ ላይፍ ሳይክሉ በመሆኑ ነው። ሹሩባ ከተሰራስ በኋላ የመቀባት ነገር አለ። አንዳንዶች ደግሞ አሳክከንም የሚሉት ነገር አለ። ከዚህ ከፎርፎር ጋር ተያይዞ ሊሆን ይችላል። ና ሹሩባ የተሰሩ ሰዎች ጸጉራቸውን እንዴት መንከባከብ ይችላሉ? ትልቁ ነገር ያን መሸፈን የለባቸው፣ ውበቱን ጠብቆ ያን ሹሩባ እንግዲህ ከተሰራ ሌሎች ጸጉሮች መታየት የለባቸውም። ጎንና ጎን በተለይ ካሳክከሽ ልከክካልሽ የተወሰኑ ጸጉሮችን ማቆመሽ አይቀርም። ስለዚህ በሹሩባ መስመሮች ውስጥ የተለያዩ ሹሩብ አፍሮ ነገሮች ልታይ ትችያለሽ። ያን ነው ብዙ ሴቶች የማይወዱት። ስለዚህ አንደኛ ሹሩባ ለመስራት ንጹህ ጸጉር ሊኖርሽ ይገባል። በሁለት ዙር ሻምፖ መታጠብ አለበት፣ ከዛ ቀጣዩ ኮንዲሽነር፣ ከተቻለ ደግሞ ስቲም ገብተሽ ጸጉርሽን ትሪት ማድረግ አለብሽ። ከዚህ ከወጣ በኋላ ጸጉሩን በፎጣ አድርቆ ቅባት መጠቀም ይኖርባቸዋል። ስለዚህ በተለይም ከራስ ቅል ጋር ተያይዞ ችግር ያለባቸው ሴቶች ካሉ ቫይታሚን ኤ ያላቸው ቅባቶችን፣ ፈሳሽ ቅባቶችን መጠቀም ይኖርባቸዋል ሹሩባ ከተሰሩ በኋላ። ስለዚህ የሚጠቀሟቸው በተለይ አሁን እንደምታየው ከሱቅ 2 ወይም 3 ዊግ ይገዙና ይሰሩበታል። ግን ስትፈጭ ያን ሹርባ ወደ ባስኬት ነው መጣር ያለብሽ። ለቀጣዩ ስራ የተወሰነ ቆሻሻ ይዞ ስለሚቀመጥ ስለማይታጠብ ሹርባ ፈተው እሱን ይሰራሉ። ያን ለአንድ ለሁለት ለሶስት ጊዜ ይጠቀሙበታል ማለት ነው። ትልቁን ቆሻሻ የሚያመጣባቸው ያ ነው። ስለዚህ በሹርባ አሰራር የሚጠቀሟቸው ኤክስቴንሽን ዊጎች ለአንድ ጊዜ የሚሆኑ ናቸው። እነዚህ እንግዲህ ከ5000 እና 6000 ከሚሸጡት ሂውማን ሄሮች ውጭ ማለት ነው። ስለዚህ እነዚህን ንጽህና መጠበቅ ይኖርብሻል። ሌላው ደግሞ እንግዲህ ሻሽ ማሰር፣ ኮፍያ ማሰር የምትሆኝባቸው ቦታዎች፣ እነዚህ ደግሞ በጣም ወሳኝ ናቸው። ስለዚህ ከነዚህ ከጠበቅሽው ረጅም ሰዓት ሊቆይልሽ ይችላል ሳያሳክክሽ። ሌላው ደግሞ እንግዲህ በጣም ጠብቆ ከተሰራ ነጭ ነጭ ነገር ያወጣል።
ያ ማለት የሄርባል እንግዲህ በግድ ተነቅላል ተወጣ ማለት ነው። ስለዚህ ከፊት ንጫጭ ነገሮች ያሉ። ስለዚህ መጥበቅ ልኬታው መጠበቅ አለበት እንጂ በጣም ጠብቆ ከተሰራ እንዲህ አይነት ችግሮች ይኖራሉ። በዚህ መንገዶች የሹርባውን ውበት ማጠበቅ ይቻላል። ቅድም ግን አሁን የተፈጥሯዊ ያልሆኑ ዊጎችን ነው ሰዎች የሚጠቀሙት ለሹርባ። እሱም ቢሆን እኮ ውድ ነው። 350 እሱም ሄዷል። አሁን እስከ 700 አለ አይደል? እስከ መሰረ እስከ ምን ውስጥ ሄጂ ኦልሞስት ከ800 ብር በላይ ሆነ። በዚህ በሄር ድሬሲንግ ውስጥ ገበያው ስላሉ ሰዎች ባለሙያዎች በጣም ደስ ይላል። ግን ባለፈው ሳምንት እንደነገርኩሽ ባህላዊ የትግራይ አልባሶች ሹርባ በኤክስቴንሽን ወደ ሀገራችን መምጣት ከጀመረ ባለሙያ አይኖር ማለት ነው። ስለዚህ ከዚህ አንጻር ስትመለከቸው ይቀር ይላል። ስለዚህ እነዚህን ዲዛይኖቻችን ራሳችንን በራሳችን ጸጉር ሰርተናቸው የጸጉር ብዛት ደግሞ ከሌለ እነዚህን በጣም ከ20 እስከ 25 ብር እስከ 35 ብር ያሉ ዊጎች አሉ። እነዚህ የጸጉር ማራዘመ ወይም ማብዣ ናቸው። እነሱን በመጠቀም ጸጉር ዲዛይን መስራት ትችያለሽ እንጂ አሁን መታቸው የኮፍያ ዊጎች መብዛት በተለይ አሁን ሴቶች በጣም ተመችቷቸዋል፣ ይገዟቸዋል። የተለያየ ገጽታ ዛሬ ሌላ ሴት ልታየት ይሻለሽ ጠዋት፣ ነገ ደግሞ የሚደፋ ወደ ግንባሯ ደግሞ ተደፍቶ ያለ የጸጉር አበጣጠር ካለ እሱን ምርጫ ልታደርግ ትችላለች። ስለዚህ ብዙዎችን ሴቶችን ያሰንፋቸዋል፣ ያ ደግሞ ሙቀት ያመጣል። እነዚህን የኮፍያ ዊጎች በሚገዙባቸው ሰዓት ይሄ አየር የማስተንፈስ አቅማቸው ወይም መረቡን ክፍት መሆኑን በጣም ትኩረት ሊያደርጉ ይገባል ማለት ነው። በጣም ኔቱ ክፍት መሆን አለበት። በፊት እንደውም የኮፍያ ድፍን ነበሩ፣ ግን አሁን ያ ሙቀት የሚያመጣውን በጸጉር ላይ የሚያመጣው ጉዳት ጋር ተያይዞ ጥናት ከተደረገ በኋላ ነው እንግዲህ አሁን በኮፍያ ዊጎች ላይ መረባቸው ክፍት ሆኖ እንዲናፈስ ተደርጎ የመጡት ማለት ነው። ስለዚህ እነዚህ የኮፍያ ዊጎች ላይ በተለይ በጣም ጥንቃቄ ማድረግ ያለባቸው በሄር ላይንና በጆሮ እንዲሁም በኮሌታ አካባቢ ያሉ የዊጉ የሚያርፍበት የኮፍያ ዊጉ የሚያርፍበት አካባቢ ላይ ትኩረት መደረግ አለበት ማለት ነው። የዛሬውን ፕሮግራማችንን በዚሁ እናጠቃላለን። በሁለት ሳምንት ያየ ነው በየአካባቢያችን ያሉ መዋቢያዎችን የዳሰስንበት ዝግጅት ነው የተጠናቀቀው። ያው ዴቭ የስነ ውበት ባለሙያው ዳዊት አለሙ ለበርካታ ሳምንታት ከኛ ጋር ቆይቷል። አሁንም ከኛ ጋር ስለሚሆን እናመሰግናለን። ማጠቃለያ ካለ እንስጥና እንሰነባበት። እንግዲህ ከከተማችን ከመሀል አዲስ አበባ ተነስቶ ብዙ የጸጉር ዲዛይኖች ወደ ክልል ይሄዳሉ። ትልቁን ባህላችን ከሚሸረሽሯቸው ነገሮች ውስጥ አንዱ ሆነው አሁን እንደምትመለከችው በቴሌቪዥን የምናያቸው ተከታታይ የቴሌቪዥን ድራማዎች አሉ፣ የሀገራችንን ማለት ነው። እነዚህ የቴሌቪዥን ድራማዎች ብዙዎቹ መሰረታቸው የኢትዮጵያ እዚህ የመሀል አዲስ አበባ ላይ ያሉትን ህይወት ነው የሚያሳይሽ። የገጠር ክልሉን አያሳይም። የክልሉን እንኳን ቢያሳይ የሹርባ በዚህ ካስት የሚያደርጉት ሞዴሎች ባህላዊ ሹርባውን የመሰራ ፍላጎት የላቸውም። ገና ካስት ሲያደርጓቸው ጸጉራቸውን ተሰርተውሽ ነይ ስለሚሏቸው የከተማ ልጅ የገጠሯን ጸጉር ዲዛይን ለማሳየት ማወቅ የሚገባቸው ብዙ ነገሮች አሉ። ስለዚህ እነዚህ ፊልሞች ከተጨረሱ በኋላ ደግሞ ክልሎች አሁን በሳተላይት ያዩዋቸዋል። እነዚህ ነገሮች ናቸው እንግዲህ ነው በቀላሉ አዳዲስ የመሀል የከተማችንን ፋሽን ሊያስተዋውቁና ለዛ ሊዳረስ የሚችለው። እነዛን በማየታቸው የተነሳ እንግዲህ ከክልል ተነስተው ኤክስቴንሽን ሁማን ሄር ለመግዛት ወደ አዲስ አበባ ይመጣሉ ማለት ነው። ስለዚህ እነዚህ ነገሮች በሲኒማው በክሊፕ ላይ አሁን እንደምትመለከችው ብዙዎቹ የከተማችን ዲዛይኖች ስለክልል በአጭር ጊዜ ሊደርስ የቻለባቸው አንዱ የዚህ የሙዚቃ ኪነ ጥበቡ ያመጣው ተጽዕኖ ነው። ስለዚህ በዚህ ሙያ ላይ የተሰማሩ በአልባሳት በዲዛይን የብሔረሰቡን የተለያዩ ክልሎችን ማንጸባረቅ በሚፈልጉበት ሰዓት ጸጉር መረሳት የለበትም። ስለዚህ ያ ደግሞ የሚያመጣው ቀውስ ከባድ ነው እና የዚህ የኪነ ጥበቡ እድገት እንዳለ ሆኖ ግን የመበረዙ ጉዳይ ግን ሊታሰብበት ይገባል ማለት ነው። ባለሙያዎች አሉ፣ ባለሙያዎችን ማማከር እኛ ማንችለው ነገር ካለ በጣም ባለሙያዎችን ማማከር በጣም በተለይ ለዚህ ለሄር ስታይሊስት፣ ለሜካፕ አርቲስት፣ ለኮስቲም ዲዛይን ትልቁ ትኩረት ሊሰጥ ይገባል እንጂ አንዳንድ ነገሮች ዲዛይኖችን በምትሰሪበት ሰዓት ጥልቅ መረጃ ያስፈልግሻል። የትኛውን ክልል ያለች ብሔረሰብ የትኛውን እድሜ ላይ ያለች፣ ምክንያቱም ሁሉም በጸጉር ንግግር ያደርጋሉ። የኢትዮጵያ ብሔረሰቦች በጸጉራቸው ብዙ ነገራቸውን ይገልጻሉ። እድሜያቸውን ይገልጻሉ፣ የት አካባቢ እንደሆኑ ይገልጻሉ፣ የትዳር ሁኔታ ሁሉ ይገልጹበታል፣ ያን የጸጉር ዲዛይናቸውን። ስለዚህ የትኛው አካባቢን ለማሳየት ስንሞክር ነው የትኛውን የጸጉር ዲዛይን ስምንመርጠው? በጎጃም እንዲሁም ደግሞ በወሎ ደሴ ያሉ የጸጉር ዲዛይኖች እንዴት ናቸው? በእድሜያቸውንስ መሰረት አድርጎ እንዴት እንሰራቸዋለን? በማለት እንግዲህ አሁን በጣም ትኩረት ማድረግ አለባቸው። አሁን ብዙ ተወዛዋዦች አይተሻቸው እንደሆነ ከፊት ሹርባ ይጀመርና ከኋላ ይሄ ፍሪዙ ዊጋ ልትሻላል። ያው የሁላችንም መለያ አይደለም። ስለዚህ አሁን ምን ሆኗል? ክልሎች ያ ፋሽን አድርገው ይወስዱታል። ስለዚህ ባህላዊ ሹርባ ስታይሎቻችን እየጠፉ ይሄዳሉ። ስለዚህ ከዚህ መውጣትና ከሰለች አሁን ተለመደ አሁን ያላቸውም የሌሎቹም አራቱንም አምስቱንም ክሊፕ መስራት ይፈለጋ አንድ አቀንቃኝ ሂዱና ተሰሩ ይላቸዋል።
ያን ተደርድሮ ሲጨፍሩ ታያቸዋል። ቀለሙም አንድ አይነት ይሆናል። ቀለሙም አንድ አይነት የተብረቀለቀ የሚያብለጨለጭ። ስለዚህ ከሱ ይልቅ በናቹራል ሄራቸው ከፊት ጸጉራቸውን በሹሩባት ሰርተው የቀረውን ጸጉራቸውን በሚዶ ያበጥሩት። አሁን ባላባዞን እንግዲህ በዛች በመክፈያ ነው ጸጉራቸውን የሚያበጥሩት። የሚገርምሽ ከፍለው ሲጨርሱ በአንዷ ነው ጭረው ጸጉራቸውን ያበዙታል። ምክንያቱም በአፋርም የጸጉር ማበጠሮች የአፋር ለምሳሌ ሶስት ናቸው ያሉት ጥርሶቹ ሶስት ናቸው። ምክንያቱም አፋሮች ወንዶች አይተሻቸውን ጸጉራቸው ሲያበጥሩ በጣም ክብ ነው። ተለይታ የምትጎደጉዷን አካባቢ ለማበጠር ይረዳቸው ዘንድ ባለ ሶስት ጥርስ ያለች ማበጠሪያ ረጅም አለች። ማበጠሯ ራሱ ረጅም ነች። ተለያቸው የሰሩ ጎደቸውን አካባቢ ለይተው ከፍ ያደርጓታል። ስለዚህ ያን የጸጉር ብዛትን ለማግኘት በማበጠሪያ ይቻላል። ይሄ ደግሞ በክልል ውስጥ በተለያዩ ብሔረሰቦች በእያንዳንዱ ግለሰብ እጅ አለች እና ጸጉሩን በዛ ማብዛት ይቻላል እንጂ ግድ ሄዶ ኤክስቴንሽን እስከ መግዛት አያደርስ። በዛ ላይ ከቦታውም ጋር አይመጣጠንም። አሁን የባህላዊ ሙዚቃዎቻችንን እያሳየን ባህላዊ ነገሮቻችን ጫሞ ተሰርቷል እኮ አሁን ጫሞ ልክ ነው። ልብስ ከላይ የሚደረግ ሁሉም ዲዛይን መጥተዋል። አንገት ጋር የሚፈለጉ ባህላዊ ንቅሳቶች ሁሉ እኮ መጥተዋል። ጸጉር ጋር ሲመጣ ግን ዜሮ የለ። ወይ ቅንድ በጣም ተቀንድቦ ሊፕስቲክ ተደርጎ ከላይ የተለያዩ የክልሎችን ብሔረሰብ ጸጉር ለማሳየት ይሞከራል። ግን በኤክስቴንሽን ጸጉር እንዴት ከቻይና ከተለያዩ የሳውዝ አፍሪካ ከአፍሪካ ክልል የሚመጡ ዊጎች እንዴት እኛን ይገልጹናል? ከሱ ይልቅ ባህላዊ ጸጉራቸው አፍሮ እንኳን ዋይልድ አበጥረውት ፈርዘውት ቢወጡ እንኳን ያ በቂ ነው። ስለዚህ ከዚህኛው ከኤክስቴንሽን የጭፈራ ቢወጡ እና ማንነትን ከመግለጽ አንጻር ለባህላዊ ሹሩባችን ትኩረት ቢያደርጉ መልካም ነው። በጣም ትልቅ ሀሳብ ነው ያነሳኸው ዴቭ፣ እናመሰግናለን። አድማጮቻችን፣ ሳምንት በሌላ አርዕስተ ጉዳይ እንመለሳለን። ይህ ፕሮግራም አርብ ማታ በድጋሚ የሚተላለፍ ይሆናል። ስለነበራችሁ ጊዜ እናመሰግናለን። መልካም ቀን። ዴቭ አመሰግናለን። አመሰግናለን።